በተለያየ የዓለም ዙሪያ ሆናችሁ ይሄንን መልእክት የምትከታተሉ፣ ዛሬ ስለ ሕዝባችንና ስለ አገራችን የምነግራችሁ ነገር አለ። ያለንበት ሁኔታ በጣም ከባድ የሆነ የማይታለፍ የሚመስል የጭንቅና የመከራ ዘመን ነው። በዚህ በድቅድቅ ጨለማና ጭጋግ በሆነበት በየስፍራ ሁሉ የለቅሶ ድምፅ እየሰማን አንዱ ሊያልፍ ነው ስንል ብዙ ፈተናዎች በየጊዜው ሲፈራረቁብን እየተመለከትን ነው። ይህ ሁሉ ለምን እየሆነ ያለ ይመስላችኋል? ምክንያቱ አንድ ነው። በዓለም ላይ ስንኖር ዓለም ሁል ጊዜም በመከራ የተሞላች ናት። ለዚህ ነው መጽሐፍ ቅዱስ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ የሚለን ዮሐንስ 16 ቁጥር 33 ላይ። በዚህ መከራ ባለበት ዓለም ስንኖር ይህንን ዓለም ያሸነፈ አንድ ጌታ እንዳለ መረዳት አለብን። ይህም ጌታ ኢየሱስ ክርስቶስ ነው። በአንድ ወቅት የሚታይ የሚጨበጥ ተስፋ በሌለበት በድቅድቅ ጨለማ ዘመን ኢየሱስ ክርስቶስ ተስፋ ሆኖ ተጨንቀው ለነበሩ ሰዎች መፍትሄን ለመስጠት ወደዚህ ምድር መጣ። ይህንን እውነት መጽሐፍ ቅዱስ እንዲህ በማለት ይገልጽልናል። በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድር ላለው ብርሃን ወጣለት በማለት በማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ ይናገራል። ብዙዎች በናፍቆት የሚጠባበቋት አንድ የነጻነትና የብርሃን ቀን ነበረች። ያቺም ቀን ኢየሱስ ክርስቶስ ወደ ምድር የሚመጣባት ቀን ነበረች። ስለዚያች ቀንም ኢየሱስ ክርስቶስ እንዲህ ብሎ ተናግሯል። ብዙ ነቢያትና ነገስታት እናንተ የምታዩትን ለማየት ፈልገው አላዩም፣ የምትሰሙትንም ለመስማት ፈልገው አልሰሙም። ወገኖቼ፣ እኛ ክርስቲያኖች እድለኛ ነን። ክርስቶስ ወደ ምድር የመጣበትን ቀን እናውቃለን። ቀኑንም ብቻ አይደለም፣ ዓላማውንም እናውቃለን። የትኛውም የክርስትና እምነት ተከታይ ክርስቶስ የመጣበት ዘመን መቼ ነው ተብሎ ቢጠየቅ መልስ አለው፣ የመጣበትን ቀን ብቻ ሳይሆን የመጣበትንም ዓላማ እኛ ክርስቲያኖች እናውቃለን። የሁሉ የበላይ የሆነ ጌታ ከእግዚአብሔር ጋር ተስተካክሎ በሰማይ የነበረ ያለውን ክብር እንደ መቀማት ሳይቆጥር የባሪያን መልክ ይዞ ወደ ምድር የመጣ እስከ መስቀል ሞት ድረስ የታዘዘ ታዛዥ ትሁት ጌታ አለን። ክርስቲያን የሆናችሁ የክርስቶስ በመሆናችሁ ልትኮሩ ይገባል። ይሄ ጌታ በእርግጠኝነት ለሀገራችን ኢትዮጵያ ሰላምን ያመጣል። ክርስቶስን እንሰብካለን። እሱም ሰላም እንደሆነ፣ እሱ ነጻ አውጪ እንደሆነ፣ እሱ አዳኝ እንደሆነ የተሰቀለውን ክርስቶስን እንሰብካለን። የጨለማው ዘመን አልፎ የብርሃን ዘመን በጌታችን በኢየሱስ ክርስቶስ ይመጣልናል። ኢትዮጵያ እንዳለቀሰች አትቀርም። እንባዋ ይታበሳል፣ ሕዝቦቿም ያርፋሉ። የአምላክ ቃል የሚነግረን እንዲህ በማለት ነው፣ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም። ልባችሁ አይጨነቅ፣ ደግሞም አይፍራ በማለት የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ይናገራል። ለምድራችን ለሀገራችን ነጻነትና እፎይታ ሊያመጣልን የሚቻለው እግዚአብሔር ብቻ ነው። ለምድራችን ሰላም ለሀገራችን ነጻነትና እፎይታን ሊያመጣልን የሚቻለው እግዚአብሔር ብቻ ነው። ይህንን አስረግጬ እነግራችኋለሁ። ከአይምሮአችን በላይ የሆነ ታላቅ ሰላም ለምድራችን ለኢትዮጵያ ይሆናል። እግዚአብሔር ሁሉን ይችላል። ሁሉን በሚችለው የሞተውን ወደ ሕይወት በሚያመጣው የሁሉ ፈጣሪ በሆነው በእግዚአብሔር ሙሉ እምነት አለን። አትፍሩ፣ አትደንግጡ። መጪው ዘመን የእልልታና የዝማሬ እንጂ የለቅሶ ዘመን አይሆንም። አባቶች እያለቀሱ እናቶችም እያዘኑ ወደ መቃብር የሚወርዱበት ዘመን አብቅቷል። እምዬ ኢትዮጵያ የተሰቃየሽባቸው ዘመናቶች አበቁ፣ አሁን አለፈልሽ። ጨለማው አብቅቶ ሰላምሽ ይመጣል። መከራው፣ ስቃዩ፣ ሁሉም ነገር ያልፋል። ለሕዝብሽ በሙሉ ብርሃን ይመጣል። ረሃብ፣ ቸነፈሩ፣ ስቃይ፣ እንግልቱ፣ ቀን በቀን ባገሬ የሚሰማው ሞቱ ያበቃል አንድ ቀን። ሩቅ አይደለም ቀኑ። ይሄ እንዲመጣ ፈጣሪን ለምኑ። ደጉ አምላካችን የሁሉ ፈጣሪ ለሰው ልጆች ሁሉ
ነውና ማህሪ በፊቱ ወደቁ ሁሉንም ነገሩት ሰላምን ይሰጣል እርሱን ለሚወዱት አምላካችን እኮ የሁሉ ጌታ ነው ብርሃን አብርቶ ጨለማን ምሽረው ወገኖቼ መጽሐፍ ቅዱስ የሚነግረን አንድ እውነት አለ ብዙ ነገሮች ከኛ ሩቅ ሊሆኑ ይችላሉ እግዚአብሔር ግን ሩቅ አይደለም የሚረዳን ጌታ አጠገባችን ነው ምክንያቱም ጌታ ቅርብ ነው በነገር ሁሉ በጸሎትና በመልጃ ከምስጋናም ጋር ለመናችሁም በእግዚአብሔር ፊት አቅርቡ እንጂ ስለማንኛውም ነገር አትጨነቁ በማለት መጽሐፍ ቅዱስ ይነግረናል ስለዚህ አንጨነቅም ጌታ አትጨነቁ ብሎናል ስለ ኑሮአችሁ ምን እንበላለን ምን እንጠጣለን ምንስ እንለብሳለን በማለት አትጨነቁ ህይወት ከምግብ ሰውነትስ ከልብስ አይበልጥምን እስቲ የሰማይ ወፎችን ተመልከቱ አይዘሩም አያጭዱም በጉተራም አያከማቹም ይሁን እንጂ የሰማዩ አባታችሁ ይመግባቸዋል እናንተ ከነርሱ እጅግ አትበልጡምን ለመሆኑ ከእናንተ መካከል ተጨንቆ በእድሜው ላይ አንዲት ሰዓት መጨመር የሚችላለን ደግሞ ስለ ልብስ ለምን ትጨነቃላችሁ እስቲ የሜዳ አበቦችን ተመልከቱ አይለፉም ወይም አይፈትሉም ስለዚህ ላቸዋለሁ ያን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከእነዚህ አበቦች እንደ አንዲቱ አለበሰም እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ በነጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ አያለብሳችሁም ስለዚህ ምን እንበላለን ምን እንጠጣለን ምንስ እንለብሳለን ብላችሁ አትጨነቁ አዛብ እነዚህን ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ እነዚህ ሁሉ ይጨመሩላችኋል ስለዚህ ለነገ በማሰብ አትጨነቁ የነገ ጭንቀት ለነገ ይደር እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና በማለት ነገራችንን ሁሉ ለእርሱ አሳልፈን በመስጠት በሰላም እንድንኖር መጽሐፍ ቅዱስ ይነግረናል እግዚአብሔር የሚያስብልን አምላክ ነው እያለፍንበት ያለው የትኛውም ሁኔታ ከሱ ቁጥጥር ውጭ አይደለም በማጣት በጭንቀት በጤና መታወክና በተለያዩ ምድር ላይ ባሉ ነገሮች እያለፍን ሊሆን ይችላል በዚህ ሁሉ ሁኔታ መሃል የሚያስብልን አምላክ አለ እርሱ ስለ እኛ ያስባል የሚያስጨንቀንን ሁሉ በጌታ እግር ስር እንጣለው ከችግሮች ጋር አንታገል የከበደንን ሁሉ በእግሩ ስር እንጣለው ኢየሱስ ያሳርፋል ሰላም ይሰጣል ያስፈራል ሁኔታው ለማለፍ ይከብዳል እንደ ሰው ከሆነ ጊዜው ያስጨንቃል እንደ እርሱ ቸርነት ሁሉም ነገር ያልፋል አትፍሩ ወገን ጨለማው ይነጋል ነገ ሌላ ቀን ነው ፀሐዩም ይወጣል አትፍሩ ወገን ጨለማው ይነጋል ነገ ሌላ ቀን ነው ፀሐዩም ይወጣል ጥበበኛ የታል መርማሪ የሆነ በዓለም ዙሪያ ላይ ስራው የገነነ ይምጣና ያድምጠኝ የምለውን ሁሉ ጻናት ወጣቱ ጎልማሳው በሙሉ ሀገሬ ተስፋዋ እግዚአብሔር ብቻ ነው ጨለማን አንግቶ ብርሃን የሚሰጠው እመኑ በእግዚአብሔር ፈጣሪ በሆነው ሰቀቀኑ ያልፋል አዲስ ቀን ይመጣል ህዝቡን ከጨለማ ጌታ ይናጠቃል።